መግለጫ አንሰጥም በሚመስል ንግግር የፋሽስት ቡድን አገልጋይ የሆኑ ብርሃኑ ጁላ ተደምጧል። ሽንፈትም ላይ ነገር ይችላል ተሸንፈናል ብለን ነገርም ይፈልጋል። በጀግናው የትግራይ ሰራዊት በሰሞኑ ከ71 ሺህ በላይ ቅጥረኛ ሰራዊቱን አፈርድም ይበላውና ዜጎች በረሃብ የሚቀጥፉባት ኢትዮጵያ በጀት የተሸመተው የጦር መሳሪያ መጋየት የፋሽስት ቡድን ጸጥ ረጭ ብለዋል። ጓደኞቼን ብዙ ይተዋሉ እነዚህ ተርፈሉ ሞቶ ሌላም ሸሽቶ ይሄዳል። እኛ የሆነ ጓደኞች አሉ አራት የሞቱ ይቀሩ ግን የሁኔታው ዘግናኝነትና የዜጎች እልቂት ከቃላት በላይ ሆኖ በፋሽስት ቡድን ቀሌትና የጥንቆላ ንግስናን ለማደላደል እየተከፈለ ያለ ዋጋ አስከፊነት ግን ለአደባባይ ውለዋል። አብ ታሪክና አብ ሓፂር ጊዜ ርኢናዮ ዘይንፈልጥ ሞት ይናሪና ታሪካችን በአጭር ጊዜ አይተነው ማናውቅ ሞት ነው ያየ ነው። ጥሪ የሌላቸው የጠላት ወታደሮች ነው የሞቱት። በቃ ለመቁጠር የሚያስቸግር ሜዳውን በሬሳ ነው የሞላው። በካሜራ ተቀርጿል ግን ለማስተላለፍ የሚዘገንን በሚዲያ ለማቅረብ የሚያሳቅቅ አይነት ኪሳራ ነው ጠላት የተከናነበው። እኔ በረጅም የውጊያ ጊዜ በታሪኬ ማይችው የማላውቅ ሰምቼውም የማላውቅ ምናልባትም ልትገምተው የማትችል ኪሳራ ነው ጠላት የከፈለው። ዘይት ብመጡ አይነት ኪሳራ እዩ ከፊ ዘሎ ጸላይ አሳዛኝ ነው ማለት አሁን ሞርቢድ ኤክሳይትመንት የሚሉታላቸው ፈረንጆች ማለት በአስከሬን መደሰት ቢኖር ምኑን አቅርበሽ ሰው ቋቅ እስኪለውን ድረስ ቢያው እኔ ፐርሰናሊ እንዳንዴ እንደዛላል እያለቁ እንደሆነ አያውቁም ወይ? ሰው እያለቀ እንደሆነ አያውቁም ወይ? በገፍ ያስገቡታል። ከኋላ የሚረሽኑት ብዙ ነው። ከኋላ የሚረሽኑት ከ15000 በላይ ቀላልና ከባድ የጦር መሳሪያም የትግራይ ሰራዊት ወታደራዊ ንብረት ሆኗል። የፋሽስቱ አብይ አህመድ ቡድን ቅጥረኛ ሰራዊት ከራሱ አቅምና ችሎታ በላይ ያስጥሙኛል ብሎ የቆፈራቸው ምሽጎችና እንደ ጭፍራ የመሳሰሉ ስትራቴጂካዊ ቦታዎችም ጀግናው የትግራይ ሰራዊት በመቆጣጠር የብርሃን ጩራ ፈንጥቀዋል። እስካሁን በተካሄደው ውጊያም የፋሽስቱ ቅጥረኛ ሰራዊት በኢትዮጵያ ታሪክ ታይቶ የማይታወቅ እጅግ ዘግናኝ አሰቃቂ እልቂት ደርሶበታል። እንደ ቆሎ ያረገፈው ወጣቱ በቃ ማያውቀው እኛስ እንግዲህ ነፍስ አውቀናል። ወደ 30 ዓመት ነው እንግዲህ ገና 25 ዓመት 18 ዓመት ያረገፉ ሰዎች አሉ። የጭፍራ የምትባልን ቦታ እንዳለፍን ሁሉንም ወጣት ጠይቅ ወደ ኋላ የምታፈገፍግ ሰው ታለ ጋንታ መሪ የመግደል ኃላፊነት ተሰጥቶታል። በሚሸሹ ጊዜ ነው እንግዲህ ሁሉ ሰው እንደዛ እየተመታ እየሞተ የሚቀብረው እንኳ ሳይኖር መንገድ ላይ ያያችሁት ማለት ነው። አብዛ ሓደ ሰሙን ውስጥ ዘሃለቀ ሰራዊት ከባቢ 45000 ዝግመት በዚህ ሳምንት በተደረገው ውጊያ በዚህ ግንባር ብቻ 45000 የሚሆን ሰራዊት ነው ያለቀው። ራሱ በጀመረው የማጥቃት ዘመቻ አሉኝ የሚላቸው ልዩ ስልጠና የወሰዱ ኮማንዶዎችንም እዛው ተራራ ላይ ያለቁ አፍትጎታት ሰብ ሒዘ ሞጽዮም ሰብ ከዓን አፍትጎ ወዲ